ይሄ ሰዎች በአብዛኛው ማለት ነው ከአወንታው ይልቅ አሉታዊ ነገሮች እነሱ ላይ መቆየት እንመርጣለን ያኛ ፈልገነው ሳይሆን አእምሯችን ነው ይሄን የፈልገው ቀደም እንዳልኩ ማለት ነው ስለዚህ ያን ነገር ማወቅ መቻል አለብን ነው እንጂ በአብዛኛው ሰው ቀደም እንዳልኩ በአብዛኛው አሉታዊ ሐሳቦችን ማማረሮች እንዲሁም በተለይ ምንድነው ዋናው የራሳችንን መወጣት ሲክስ ሳንችል ወደ ሰው ወጣታችንን እንጠቁምና ኃላፊነትን ያለመሸከም ይሄ ሁሉ ብዙ ችግሮች ይታያሉ በእኛ በኢትዮጵያም በሌላውም ሀገር ያለ ግን ይሄን ምንድነው በአብዛኛው ሰዎች በየትኛውም የኑሮ ደረጃ ቢሆኑ ከማማረር ይወጡ አይደለም አሁን ይሄ ማማረሩ የት ላይ ነው ለምሳሌ በኢኮኖሚ ችግር ነው በህይወት ስኬት ሳይኖር ሲቀር ነው ብለንስና ይሄ አይደለም በህይወት ስኬት ማለት ለምሳሌ በቁሳዊ ሀብታቸው ከፍተኛ ገቢ ያላቸው ሁሉ ተሟልቶላቸው ያሉ ሰዎችም በተመሳሳይ ሁኔታ ሲያማሩ ነው ያቸዋለን ዝቅተኞችም እንደዚሁ እኔ ቢጤዎች በልመና ሳራተም ያሉ ሰዎችም ብዙ ጊዜ አንድ ጊዜ አዲስ አበባ ጥናት ተደርጎ ነበር እንዳጋጣሚና በሚዲያ ላይ እና እነሱም በተመሳሳይ ሁኔታ የሚያማሩም የማያማሩም ሰዎች አሉ እና በአብዛኛው ማማረር ይሄ የተለመደ ነው ይሄ ወደ ትውልድ መጥቶ አገርን የበቃ አሉታዊ ድርጊቶች የታጨቀ ያደርጋል ማለት ነው አገራችንን አስተሳሰባችንን ዓለማችንን ስለዚህ ምሁራን ብዙ ጊዜ ይሄንን የአውንታዊ ስነ ልቦና የሚባል ፖዚቲቭ ሳይኮሎጂ የሚሉትን አሁን እነሱ የተጠቀሙን አሁን በልጅ አስተዳደግም ላይ እሱ ብዙ ጊዜ ያንን ብዙ ነው እንትን ያደረኩት ስለዚህ እነሱን መሰረት ማረጋለብን ማለት ነው ምንድነው የሰው ልጅ ውጤታማ ስኬታማ አውንታዊ አስተሳሰብ እንዲኖረው ከፈለገ ህይወትን እንዲያጣጥም ከፈለገ በአጠቃላይ ነገሮችን ምቹ ሆኖ እንዲያገኛቸው መጠበቅ የለበትም በተቃራኒ ነው መሆን ያለበት እንደውም ፈረንጆች ምንድነው የሚሉት የካልኩሌትድ ሪስክ ይላሉ እንደውም ሆም ብለው ችግሮች ወዳሉበት ቦታ ይሄዱና ራሳቸውን ፈትነው ይወጣሉ ስለዚህ ሰው ይሄንን አሉታዊ አመለካከት አምሮ የሚሆን ሌላውም ሰው ያንን የሚያስብ መሆኑን አውቄ ያንን መወጣት መቻል አለብኝ ይሄን ምን አደርገው ነው በነገራችን ላይ ባህሪ እንደው የምንንትን ምን ነው አይደለም በማድረግ ነው ምን ለማመደው በማድረግ ነው አውንታዊ አመለካከት ከምናወጣው ቃል ይጀምራል ብዙ ጊዜ ምንድነው እንደውም ያው ሰው ራሳችን ለመለወጥ አለብን ማለት ነው ለመለወጥ ደግሞ የሚከብደው ራሳችን ሰው ግለሰቡን ማየት የተለመደ አይደለም በአካባቢያችን ነው እኛ ባደግንበትም በምንሰራበትም ለው ሰው ህብረተሰቡ ምንድነው የሚያደርገው ራሱን አያቀም ሌላውን ግን ጠንቅቆ ያቀል ሌላውን ሰው የሌላውን ሰው ድክመት ሲፈልግ ይውላል እንደውም ስም ያወጣበት ብዙ ነገሮችን ሲያማር ነው ምናየው ከሌ እንደዚህ ነው ብሎ እኔን እንደዚህ ነው ብሎ ግን አይም እንደዚህ ነው ራሳችንን ማያስን ይችላል ነው የብረተሰቡ ይሄ ባህል ሲቀየር ራስን መጀመሪያ ለምሳሌ አገር ለምን ነው ዳህ ሆነች እንደዚህ ባስተሳሰብ እንደዚህ ሆነ ለምን ነው ማን ነው ተጠያቂው እኔ ነኝ መጀመሪያ ራሴ ነኝ እያንዳንዱ ግለሰብ የራሱን ሚና መጫወት ነበረበት ስለዚህ ያ ደግሞ ተጠራቅሞ አሁን የራሳችንን ችግር ሳናወጣ አባስተሳሰባችን ነው ስለሚጀምር ባብዛኛው ማለት ነው እኔ ትክክል ነኝ እንላለን የተማረው ሰው ምሁሩ ፍጹም ራሱን አርጎ ይጠብቅና ከማንም ላይማር አምሮን ዝግ ያደርጋል በተለይም ባመለካከቱ ላይ በእውቀቱ የያዘው ነገር የትም ቦታ ያደርሰን ባመለካከቱ ነበር ሙያ ምሳሌ መሆን ያለበት ስለዚህ አንድ አራያ የሆኑ ሰዎችን የመፍጠር ልምድ ቢኖራል ኢትዮጵያ ውስጥ አሁን ለምሳሌ ለየት ያለ ሐሳብ ካለ አንተ ችግር አለበት ማለት ነው ሌላ ወጣ በለ ስለዚህ ለውጥ ለማምጣት ራሱ አሁን ማይቻሉ ለዛ ነው በየትኛውም የትምህርት ስርዓት የትኛውም ያስተዳደር ስርዓት የልጅ አስተዳደግ የተለያየ ነገሮችን የተለያየ ሐሳብ ይዘ መውጣት የለበም በርግጥ የተለያየ ሐሳብ የማይቀበል ሰውን ዝም ብለን አንድ አይነት ልሙጥ ይሆን በመንጋም ያስብ በመንጋም ይሰራ ይሄን ነው እንግዲህ ያየነው ማለት ይሄ ደግሞ ይጓዳናል ስለዚህ ሰው አውንታዊ አመለካከት እንዲኖረው ከተፈለገ የግለሰቦችን መብት በማክበር መንግስትም ደግሞ ለዚህ ከፍተኛ የሆነ ዝግጁነት አሳይቶ አውንታዊ አመለካከቶች ያሏቸው ግለሰቦች ብዙ ለውጦችን እንዲያመጡ የሚደግፍ ከሆነ አውንታዊ አመለካከትና አውንታዊ ስራ ሰላምና ፍቅር በአገራችን ለመሆን
بزوم ችግር አይሆንም ማለት ነው አሁን እንደነው ይሄንን ባለማወቃችን የለመድነው ነገር ከለመድነው ላለመውጣት የምናረገው ነገር ነው ብዙ ጊዜ ተመሳሳይ ህይወት ተመሳሳይ ዑደትን ያዘ ህይወት ምራፍን የምንሸጋገረው ከትውልድ ወደ ትውልድ ስለዚህ ይሄ ቀደም እንዳልኩ ማለት ነው ለየት ያለው አስተሳሰብ ያላቸው ሰዎች አሉ እነዛ በመንደነው በተግባር ያገኙት ነገር ከዜሮ ተነስቶ ብቻ ሳይሆን ካለመኖር ወልሞስት ወይም ደግሞ ከፍተኛ የሆነ ያለም ጥቁር ገጽታውን ያሳየችባቸው ሰዎች ናቸው ውጤት አምጥተው ትላልቅ ነገሮችን የፈጠሩ ምንድነው ችግር ለነሱ ችግርም አይደለም በነገራችን ላይ ችግርም አይደለም ተግዳሮት ነው የሚሉት ያው አንድ ነገር ስትሄድ እንደ እንቅፋት ሊሆን ይችላል እንቅፋቱን ስለምታልፈው እንቅፋት ይዞ አይኖርም አይደል እንቅፋት ነው የሚያድርጉት እንጂ እንደ እንቅፋት ነው የሚቆጥሩት እንጂ ችግር አለ ችግር ማለት ነገሮችን የሚያግድ ማለት ነው የሚያግድ በዚህች ዓለም ውስጥ ችግር እንደሌለ የሚያምኑ ግለሰቦች የህይወት ታሪካቸውን ስናይ በአብዛኛው ለዓለማችን ትላልቅ ውጤቶችን ያመጡ ሰዎች ሰዎችን የቀየሩ ደግሞ አነቃቂ ሰዎች ለሌላው ምሳሌ የሆኑ ሰዎች በአብዛኛው ይቻለም ከፍተኛውን የሆነ ፈተና ያደረሰችባቸው ወይም ደግሞ ፈተናዎችን የተሻገሩ ሰዎች ናቸው ስለዚህ እንዳጋጣሚ ድለኛ የሆነ ሰው ብየን የማስበው አንድ ሰው ድለኛ ነው ብየን ማስበው በህይወቱ ካቅሙ በላይ የሆነ ችግር ካጋጠመው ነው ማለፉ ስለማይቀር ማለፉን ያልፈዋል ግን ችግሩ ምንድነው ችግር ሳይደርስብን ስለሚቀር ነው ያንን ችሎታ ያንን ችሎታችንን ስለማናሳይ አሁን ለችግር እየፈራ ነው እንኖራለን ብዙዎች ማለት ነው እና ብዙን ያቃለው ለም ከራሴ ጀምሮ ብዙ ጓደኞችን አቃለው በውጤታማና በውጤታማ ባልሆኑ መካከለ ያለው ልዩነት ካለ ወይም ስኬታማና ስኬታማ ባልሆኑ ሰዎች መካከለ ልዩነት አለ ከተባለ የችግራቸው ግዝፈት ነው የችግራቸው ግዝፈት ልዩነት ምክንያት የስኬት ልዩነት ውጤት ይሆናል ግልጽ ነው አይደል እንደዛ ነገር አለ ስለዚህ ሰዎች ካለ ከተለመደው ወጣ ማለት አለባቸው በቃ ለውጥ ማምጣት ካለባቸው እንደዚህ ሰላምን ለማምጣት ብልጽግናን ለማምጣት አብሮ ለመኖር ደግሞ ውጤታማ ለመሆን ከፈለጉ ሰዎች ምን ማድረግ አለባቸው ለየት ያሉ አስተሳሰቦችን ሂደው የራሳቸውን መንገድ ሂደው ደሞ የራሳቸውን መንገድ ሲሆን እንትን አለ የራሳቸው መንገድ ሲባል ምንድነው ከመሬት ያና መቼም ሰው ከሌላ ብዙ ተሞክሮ ያለዋቸው ታላላቅ አገራት አሉ ሰዎች ግለሰቦች ማለት ነው የነሱን ግለሰቦች ስራዎችን ተመሳሳይ ወይም ደግሞ ከነሱ የተለየ ግን ውጤታማ የሚሆነን ስራ ለማየት ግን በፍጹም ችግር ሊሆን አይገባ ማለት ነው ማንኛውም እናገኘው ይሄ ኢኮኖሚ ችግር ሊሆን አይገባ ኦር ሰላም መኖር ያለ መኖር ምክንያት አይገባም እኔ ለምሳሌ እኔ ምን እየተምን እንደው አሁን ስኬታማ መንገዶች አሉ ወደ 1 2 3 4 5 እየተባለ መጀመሪያ የመስራት የፍላጎታችን ሲሟሉልን ከዛ እንደሞ ይያለ መጨረሻ ይደርሳልና እነዚህ የፍላጎት እንትኖች አሉ እነሱን ግድ ሆዴ ሊሞላ አይገባ ሰዎችን ለመርዳት መጨረሻ ሰዎችን መርዳት ነው አበርክቶ ነው መጨረሻው አበርክቶን ካሁን መጀመር ይቻላል ከዜሮ ተነስተው ምክንያቱም እንትበራው እንጀራስ ካለ ድረስ ግድ ሌላ የቀንጦት ህይወትን ቤት ሌላ ነገሮችን ይያልክ መኪና ይያልክ ማሰብ የለው ያ ከሆነ በኢትዮጵያ ውስጥ አይደለም ሳይሰደም ስለዚህ ሌሎች የተሳካላቸው ሰዎች መጀመሪያ ሆዳቸውን ይሞላሉ በኪና እንደዚህ መጠለያ ይያሉ ይሄዱ ይችላሉ ግን በእኛ አንጻር ለውጥ ማምጣት ከፈለግ ሰዎችን ለመርዳት መዘጋጀት አለብን ያ ደግሞ ስናርግ ምንድነው መስዋዕትነት ያስከፍላል ምንድነው መስዋዕትነት የሚያስከፍለው ይያጣ ሳይኖር እንደ ሌላው ሳትሰርቅ ሳታጭወረብር ነው መሄድ ያለበት ሰዎችን ለመቀየር ከፈለክ ሞዴል አሪያ ልትሆን ይገባል አሪያ ለመሆን ደግሞ በእውቀትህ በክህሎትህ በአመለካከትህ በልጠ መታየት አለብህ በሁሉ ማለት ነው አመለካከትህ ላይ የሚሰራን ስራ ለመስራት ለህብረተሰቡ የሚታይ ስራ ለመስራት መስዋዕትነት የሚያስከፍለው መጀመሪያ ያንተን ህይወት ለ ወይም ደግሞ የተለመደ ለምሳሌ ዛሬ ጊዜ መኮራረጅ በተማሪዎች ላይ በየመስሪያ ቤት ላይ ደግሞ ብታዩ ያው እንግዲህ ኮራፕሽን ወይ ደግሞ ሙስና ነገራችን ላይ ገንዘብ ብቻ አይደለም አስተሳሰብ ሁላ ስለሚጨምር ማለት ነው በጉጥ ማሰው በሃይማኖት ማሰው እነዚህ ሁላ ሙስናዎች ናቸው ምንም ከዛ ውጪ እንትን ያለው ምክንያቱም እንደዛ በያስባለሁ ምክንያቱም የማይገባውን ነገር አይደለም እንትን ያለው ስለዚህ የሚገባውን ግን ሰው የሆነ ሁሉ ሰው ማክበርና መውደድ መቻል አለበት ይሄ የሰው ባህሪ ነው
كذي ولو كذي يجولو نعروش ولو دعمو نين دموسنا وين دمو عند تكلم دوالو نعروش قطرة شوالو سلزي أنا ألف ولا متعد من دنا وقت أنا سرعة شننا فتنا وشين يمالف تقدروا تاچن تشغرو يمهير على ما نبكات لنورن للزجاج جكبل عند مو يشارك. غرينا ب ياوهينن بزوجة يلمرون ماسكتنا من كذا كلهم نقدر بزانونا. يهو يلمرنا كله تك كلاد النبي يمسوه يانو نمساليني يا عملك هكتلوت ما متأثر بنبي يمسوه يا استولوت لوت يا أمبارا دايم شفت ما متأثر بنمنلو من سرا كله سرا فتنة الهونون فتنة يال تقدر وصلنا تشو سرا وصلنا تشو كيو تبراسو غوت أورا دالب موت أثلا يا نولا مورا دالا موت أثنين جم مورا دن من نفرا كهونا لا لا مورا لا لا مشنف لا لا مودك سن الزجاج موت أثنين أتثنون كرالا لذي تكاتا تايس كمندنو لك من هدو هيوت تمسا سا هيوت ونالون اباتي نور باتي نبرون هيوت اني نور والو لجوشم بزا بشان دي نور غالو مالتو وطا وردن اندن الشكم التزاقا جنم لممد مال نبرنم تمو كراتشنم يهن ناسايم جن انيا يتمر اندزي يليلو چسوش اندن ميشال يا يوتن ما يتمشال اللبنا انيا يالن مندنو ساون دوم عند شجر سيفتر بكا عند عند جزء دوم ودا شجر لانه مقبات موتن وحلو بس كم من يت ساول يدر سيشلات ولكن عاتهم شجرن كموت بلا يعدرقو ميقاطر ما هبر سووس تنو هون يلنا بكا ممكن عاتهم لما تعبنا وسيبال جنا بموت شال على عينتنا جر يمي بالو كنا عاتهم شجرن يعني لانه مقافت يلا كنا عاتهم ترى مخرو يلنا تقافت أني ما له فنا عند متشلم يمامننا يا سامننا مسوسلا لله سلازي بتعامل فروالن سلازي سكتن المغنيت يكبدنا مكنياتهم تجروتشن تقدروا توتشن ويمدقمون نزيفة توت أورا توتشن إن ده تجر سلامنا رجعتشو تجروتش دقمو كم تأم بلاي كم النفراو كهيوت معلف بلاي من النفرا سوتشم لنور تشلا عندنا قريمة أبهال كان يو يسأل كل جمع لبزوك دي سنة لبونا تجراتشن عند تجبك باندك عليه ميمة النجار أنت هي سو متعب ليات أفهانو بلن بنا غراندن سو كما تفات بلو راسونو كل يتفه يشلل قلت إنه لا يتفه ومجن لكن ياتهم يا نجر قالوا بنا جرات الله يو زملو بتلم دو راسون لما قوي تام رواتشن يراسون هنا ميكانيزم على وينجي نتش أنك ميا رجال كم سويف ترال كورتيزول مبالن سو بقى بتشنك أتوست تشنك أت بنا جرات الله يمشي الرشاوي أساسا سنتسرول تشنك أتوست نجوانا يا تشنك أت دعمو يا سب بدنا ليانو ود ود موت من مرت ملنا يعني هل لشجر من نساتو عملك كاتشي نزرو زرو بكا شجر نيات رونو بلان كاسابنو منم شجر يلم سكيتن يمن نامت او شجر الفان مهونو سنامن اهونم شجر يلوم يعني ما رجل نشن برنا سلازي ياو نيا ما ساوك الا بن مانتو فدن ياندان دو يتمارا سو تامرو ند ميسرابت مويا تتاكمو امبو من دنو يغان مبرات مون يلبن بياسبالو يا وكان وندن لبرة تسوون دزي كونو شجر كوي هذا اللهم بنقدر أشيل لا تمو كرومي لنا ما ما كاري من كوي اللهم ماون يه لايف سكيل لنا تونو يشالوا على سوتش سلطنا له من يوم جامر رومان يوم صلى ما كار زق جونا قني أنا نميك قبل اللهم راسو عندي قبل مهي سراد اللهم سراد بتشا سوون سو مكرم راسو من قبل أنت نمي لنا نجرنو من لو أنا مثالي دزي دن عين دزي لا دهنو منام بلن يعني بس هو عامر ولا ليلا ده وش انكاثم من لبتنجي ይሄ እኮ ይቻላል ለምንድነው መታክ ይሄንን ይሄን ቀላሉ ነገር እንደዚህ ችግር ሆነ አርገ መትፈጥረው ብሎ የሚመክረን ሰው የሚደግፍም የለ መጀመሪያም ያኛውም ፕላትፎርሙም ራሱም የለ ማለት ነው የተተመክሮም የለ ይሄም አንድ ልንሰራበት የሚገባ ነገር ነው ማለት ነው ይሄንንም ያሳውቁ ሰዎች ችግር የለም ተግዳሮት አለ ወጣ ወረደ ብሎ የሚያሳየን ሰው ደግሞ እንዲፈጠራ ሆነም ይያንዳንዱ የሞራን ሆነም እንደሆነም ደጋግም የሚለው ሞራን ያለ መስራታችን ውጤት ይሆን ይሄ ሁሉ ስታታችን የሞራን منم سايسرو لما ألف مزكاة جتن هكذا رأي اللو مهور مالت سايسر ألفان قابون كيكونا أبسلو ليه دي چلال ميبالو نما ما نمسو أرسوا درو مخالي بلاي چلال كي لوت ما أمتعت يالتا زكاة جي مهور بالبت هبرة تساو مكاكل عونم فتنو يكبدال مالتن ودا في تمزم مبلان تمرن راساچن پروفيسر دوكتر ريزن كوش ولان من إركوانا يراساچن ميوات سايك أير يلمام سانك أير اندوزم بلان يهن اوداتون يه زوت رأي هونو يه هوت ودت ألفانو نيدال الماترو هنا مالت مثلاً
እኔ ለምሳሌ የግል ተሞክሮ አለኝ ምንድነው ማንኛውም ነገር ሰው የሚችል ነው በዚህ ዓለም ያለውን ሁሉ ስራ የፈለገው መድረስ ይችላል የሚል እምነት ብቻ ሳይሆን በተግባርም የማያቸው እኔም ያልከበዱ ነገሮች አሉ ግን ቀደም እንዳልነው ሁሎችም ወጣ ወረዶችን ማየት ለውጣ ወረዶች አመለካከታችን አሁንታዊ ሊሆን ይገባል ነው እንጂ ችግር የለውም እኔ ለምሳሌ በራሴ ከምንም ተነስቼ ነው ይሄን ማረግ የቻልኩት ወይም ደግሞ ማረግ ያልኩት ነገር ማሰብ የራሱ አሁን ያሰብኩት ነው አርጌለው እንኳን ማለት አልችልም ይሄን ለውጥ እንዲመጣ በህብረተሰብ ውስጥ መልካም አሁንታዊ አመለካከት እንዲኖር ከፍተኛ ፍላጎት አለኝ ይሄንን ለምንድነው አስቤ ስለራሴ የቆሳዊ ስኬት አስቤ ያለቀ ለማህበረሰብ ለውጥ ግን ሁሌ ግድ ይለኛል የመስራት ኃላፊነትም ስላለ ምክንያቱም አምሮዬ ይሄንን እንት ይላል እኔ ያለፍኩበትን ሰዎች አልፈው ቢያንስ ቢያንስ እንደኔ እንዲደርሱ ፈልጋለሁ ቢያንስ ቢያንስ ማለት ነው እኔ ደረስኩበትን አሁን ለመገንዘብም ራሱ ያንን ግንዛቤ ለማምጣትም አንዳንድ እንደ ምሳሌ ሆናቸዋለሁ እኔ ብዙ ጊዜ ቀደም አልኩና ብዙ ምሳሌ ከሌላ ሀገር ማምጣት ላይ ተበቅብን ይችላል ብዙ ኢትዮጵያ ውስጥ ከምንም ተነስተው የት የደረሱ ሰዎች ከምንም ተነስተው ትልቅ ያደረሱ ሰዎች እነ በቀለሞላ እና ብዙ እና ያለን ብዙ ነገሮች አሉ እና እነዚህ ሰዎች የተነሱት በአብዛኛው ማለት ነው ለምሳሌ በኢቨን በእንደው በአስተሳሰቡን ያመለካከቱን ነውና የቆሳዊ ሀብቱን ከፍታ የደረሱ ሰዎች የተነሱበት ከዜሮ ነው ምን ጊዜ ምናልባትም ከዜሮው በታች ከሰው ከብረተሰቡ በታች ነው እንደሆነም በላይ የሆኑበት ምክንያት ፈተናን አይተው አሰላለፉ ነው እኔ ለምሳሌ ያውን የተፈጠረው አይ ለምሳሌ አንድ ምሳሌ ብነግር ሰው ሰራሽ የሆኑ ብዙ ተግዳሮቶችን አልፈያለሁ ተፈጥሯዊ የሆኑት እንኳን ስነግረ ተፈጥሯዊ እኔ ለምሳሌ 4 አመት ሙሉ ከ8ኛ ክፍል እስከ 11ኛ ክፍል በሽተኛ ነበርኩ ለሊት ለሊት ታመማለሁ ቀን ቀን አነባለሁ የትምህርት ውጤቴን ግን አልቀነሰም ያ ሁሉ ቺቺ ያለው ተፈጥሮ ማለት ነው በዛው ቁጥም ይገርመው ነገር ደግሞ እናትም አባትም አልነበረኝም ምንድነው እኔ መጀመሪያ ልጅ ነበርኩኝ ህፃናት የመጨረሻው ልጅ 3 አመት ነበረች ስለዚህ እነሱን እኔን ጨምሮ እስከ መጨረሻው አድረስ እሷም አሁን በትምህርት ደረጃ ላይ ያለች መጨረሻው እና ይሄንን ማሳካት የቻልኩት ሌላ አማራጭ ስላልነበረኝ ሰው ችግር ይምጣበት እንጂ ችግሩን ማለፉ ግድ ነው ለመኖር ስለዚህ ያስገድዳል በዛ ታልፋለ ካለፍክ በኋላስ ከዛ በኋላ የቱም ሁሉም እንደሚቻል ታውቃለህ የፈለገው ይሁን የሰው ልጅ ማለት ነው ሊያሳካ ከፈለገ ሳይንሱም የሚለው የብዙ ሰዎች ተሞክሮም የሚያሳዝም ያስተምራል ብዙ ችግሮችን ማለፍ ለሰው ልጅ ከባድ አይደለም የፈለገው ደግሞ መሆን እንደሚችልም ደግሞ ማየት ይችላል ለምሳሌ ብዙ ነገሮች ላይ ይቻላል ብዙ ነው ኢኮኖሚካል እንትን የመጀመሪያ ገና መጀመሪያ ሰውተኛ ክፍል ሳለፈተን ኢኮኖሚ እንትን ጨርሼ ነበር ማለት ይችላል ወይ ጤና ባለሙያ ይሄ ህክምና አሰልጥኜ ምናም እንደዚህ ስራ ይዣለሁ ያ አይደለም ግን ያ ያለፍኩባቸው ነገሮች ያሳየኝ ምንድነው መጨረሻው ነው ትምህርት እንትን ደርሼ ለመጨረሻ የሰው ልጅ የሆነ ነገር መልካም ነገር አድርጌ ቀይሬ ለውጭ ሄዳለሁ የሚል ህፃነት የጀመረ ነው ነበር ያየሁትም ፈተናዎች የሚባሉት ነገሮች እኔ ከ20 አመት በታች ገና ያለው ነው ጀመረ ኦልሞስት የጨረስኩት ማለት ነው ስለዚህ በአንዳንዴ በተፈጥሮ ችግሮች ወይም ሰው ሰራሽ ችግሮች የሚመጣባቸው ድልኞች ናቸው ማለፋቸው ስለማይቀር ማለት ነው ለመሞት ራሱን እጁን የሚሰጥ ሰው የለም በተፈጥሮ ማለት ነው ለመውደቅ የሚሰጥ ሰው የለም ያንን ላለመውደቅ ሲያድርግ ደግሞ ማሸነፍን ያቃል ስለዚህ ለማሸነፍ እንደውም ፈረንጆች የሚሉት ምንድነው ሆም ብለው ወደ ፈተና ይሄዳሉ እንደው በጣም ፎም ብለው ፈተና ወዳለበት ቦታ ላይ ይሄዱና ያን አሸንፈው ወጥተው ራሳቸውን ፈትነው እንትን ያረጋሉ ይሄን እድል ይፈጥራሉ በቃ ራሳቸውን እድል ለፈተና ነው የማለፊያ እድል ማለት ነውና አንዳንድ ይበድል ፈተና ያደርሰባቸዋል ሌሎች ደግሞ እንደው ይቻለው ትምህርት ላይ ስንማር ብዙ በኢኮኖሚ ወይም ደግሞ በመጣኔ ሀብታቸው ከፍተኛ ደረጃ ያደረሱ የቤተሰብ ዳራ ያላቸው ተማሪዎች ጓደኞቼ አሁን እኔና እነሱ ስናነጻጽር እነሱ የሉበት በተለይ ምንድነበር ችግሩ የስነ ምግባር ችግር ነበር ያለው ምንድነው ወላጆች እንዳልኩት የሚሰጡት ወይም ደግሞ ማህበረሰቡ ያለውን ይሰጣል ለልጅ አይደለ ከፍተኛ ገንዘብ ይሰጧቸውና በዛ ሌላ ነገር ያድርጉበታል ሌላ ባዕድ ነገሮችን ለምዱበታል ሱሰኛ ይሆናሉ
የብዙ ነገር ሱስ እንግዲህ ሱስ ብዙ እንደነገ እዚህ ጋር መናገር አልፈልግም የብዙ ነገሮች ሱስ ተጠቂ ሆኑና ገንዘብ በጻነታቸው በድሜ ገና ራሳቸውን ሲያውቁ አላስፈልጊ የሆነ ኢኮኖሚ እንትን ያደረገላቸው ልጆች ግን ፈተናንም አላዩትም መጀመሪያም እዛ ወድቀዋል ሁለተኛ ደግሞ ራሳቸውን ሲችሉ ደግሞ ፈተናን ስላላዩ የህይወትን እንትን ተጋፍጦ ማለፍ አይችሉም እና ስለዚህ አንድ ወላጅ ልጁን የሚወደው ከሆነ እንዲሳካለት ሳይሆን የሚያደርገው ፈተናን የሚያልፍበት መንገድ ነው ማዘጋጀት ያለበት ለምሳሌ እንደው በቀላሉ ማለት ነው አሜሪካ ውስጥ አንድ ህፃን ምንድነው ህፃን የሚገባውን ነገር ሰጥቶ ማሳደግ ብቻ ሳይሆን 18 አመት ሲሆን የህይወትን እንትን እንዲጋፈጥ አስወጥቶ ይስደታል ኢኮኖሚ ችግር ኑሮባቸዋል ራሱ እየሰራ ነው የሚማረው ራሱ እየሰራ ነው ዩኒቨርሲቲ የሚማረው ይሄ ማለት ምንድነው እየረዱት ነው ማለት መውደድ ማለት ያ ነው እንጂ እየተንከባከቡ ከ18 አመትም በኋላ አብሮ ማስኖር ይሄ ኢትዮጵያ ውስጥ የተለመደው አብሮ መኖር የሚባለው ነገር ትክክል ነው ወይ አይደለም እንዳንችል ነው እናደርጋቸው ልጆችን እንዳይችሉ ራሳቸው መቻል አለባቸው ራሳቸውን ህይወትን ውጣ ወረድ ተጋፍጦ ማለፍ እንዲችሉ ማብቃት ነው ያለብን ማለት ነው ከመጀመሪያ ከሚደሁበት ሲምቧቹ ማለት ነው ተወድቃለ ሳይሆን ወድቆ እንዲነሳ ከማስተማር ጀምሮ እስከ መጨረሻው የህይወት መውደቅና መነሳት ያንን ነገር እንትማት አለብን ማለት ነው ይሄን ያለው እናመስግን ሰው ሊለወጥ ይፈልጋል ሰው ስኬታማ ሊሆን ይፈልጋል ግን የጠፋው መንገዱ ነው አሁን ለምሳሌኛ በተለመደው የመማር ማስተማር ያስተዳደር የልጅ አስተዳደግ በእነዚህ በሶስት እንትኖች ላይ ነው እነዚህ ብዙ ጊዜ እንትን ምለውና ብዙ አውደ 20 ላለፉት 20 አመታት በዛ ላይ ነው የተዘጋጀው እና በተግባርም ያሳየው በትምርትም በአስተዳደርም በልጅ አስተዳደግም በሁሉም ላይ እየተለማመድኩባቸው ነው እና ውጤታማ መሆን ከፈለገ በዚህ በተለመደው ነገር የተማያሻግረንም የሚል የራሴ እምነት አለኝ ስለዚህ ምሁራን አሁን እያደረግነው ያለው ነገር እየሰራ ነው ያለው ስራ ይሄ የጋን መብራትነታችን የተማያደርሰን አውቀን ያወቀነውን እንደያዘ ምንድነው አንድ ነገር ፖቴንሻል እንዳለ ዝም ብሎ በእንግሊዝኛ ይቀርታና ፖቴንሻል ምንድነው ሊሰራ የሚችል ነገር ግን ይዞ ታምቆ ያለ ኃይል ማለት ነው አሁን የሞራን ያለው ኃይል ነው ያለ ኃይል ታምቆ ውስጥ ይዘናል ያንን አውጥተን እስካል ተገበርነው ድረስ ለውጥ የሚባል ነገር ለልጆቻችን ሌላው ቀርቶ ለልጆቻችንም እየጠቀምናቸው አይደል ለወልደናቸው ይሄ ምንድነው አሁንም በህብረተሰቡ በሚጠቀምበት ሌላው ማንኛውም ህብረተሰብ የሚያደርገውን ማህበራዊ ህይወት መከተል በራሱ ትክክል ነው ብለን ጸንተን ያዝ ነው ግን መስተካከል ያለበት ብዙ ነገሮች አሉኮ እንዴ አስተውሎት ለውጥ ማጠቃላይ እንዴ ፓራዳይም ሺፍት እንኳን እናርግ ባንልም የተወሰነ ግን ለውጥ ዛሬ መጀመር አለብን ከቤታችን ከልጆቻችን አስተዳደግ ጀምረን ሙራን ነው እዚህ ጋር ብዙ ጊዜ እንትን ምለው መስራት መቻል አለብን ከዛ በኋላ እኛን እያየ ደግሞ ህብረተሰቡ ይቀየራል ማለት ነው እኛን አሁን እየጠበቀ ነው እኮ ይሄ ዶክተር ይሄ ፕሮፌሰር ይሄን ያለ ህይወት እየኖረ ስለዚህ እሱ የሚሰራው ነገር ይሄ ማለት ነው ትክክል ነው ብሎ ነው የሚያስበው ስለዚህ እኛን እየተከተለ ያለ ይሳሳታል ማለት ነው እኛ ለሰዎች መሳሳትም አንድ ምክንያት ሆነናል ማለት ነው መቀየር ሲገባን እንደውም የኛ የምንኖረው እነሱ የሚኖሩት ኑሮ ምንኖር ከሆነ ከተማርን በኋላም የህብረተሰቡን ያኗኗር ስርዓት የምንከተል ከሆነ በጣም አስቸጋሪ ነው ብዙ የምናስወግዳቸው ልማዳው ጎጂ ልማዳው ባህሎች አሉ እዚህ ጋር ልገልጸው የማልችል ብዙ የምናፍርባቸው ልማዳው ባህሎች አሉ ስለ ነገር እንዴት አርገን ነው የምናወራው ምን አይነት ነው ባህል ያለን ሰዎችን ስናማ ነው ስንሰራ ነው የምንሆነው ሰው ያለ ምክንያት የምናማው ብቻ ሳይሆን ምን ገድለውስ የለንም ይሄ ሁሉ ሰው መቅረት የለበትም ሰው ያለ ምክንያትን መግደልም እኮ አለ ባህል የምንለው ማለት አንዳንድ ወጅ ባህላዊ ልማዶችን እንኳን ቢያንስ የምናያቸውን ግልጽ የሆኑ ነገሮችን ይህን ለምን ለህብረተሰቡ እንዲወገዱ የበኩላችን አስተዋጽኦ አናበረክትም የሚል ጥያቄ ጠይቄ ለምሁራን ነው የምለው ምክንያቱም ወደደም ጠላም የስርዓቱም የዘመናዊነቱም የስኬቱም መሰረት ምሁር ነው የተማረው ሰው ስለሆነ የተማረው ደግሞ ጥሩ የሆነ መዘዴዎችን አምጥቶ ተግብሮ ለራሱ ሳይሆን ለህብረተሰቡ አንድ ነገር አድርጎ በተለይም ደግሞ ራእይ እንዲኖረን ማልስቻል አንድ ሰው ራእይ ምን ተማሮች ጀምሮ ራእይ ይኖራችሁ ሲባል ስታልፉ ምንድን ሆናችሁ ነው ሰርታችሁ የምትሄዱ ብሎ ጥያቄ መጠየቅ መቻል አለበት ልጆቻችንን ተማሮቻችንን ሌሎችንም እንደዚህ ሃይማኖት መሪዎችን በተመሳሳይ ሁኔታ
እነዚህም ምእመኑን ምንድነው አርጋችሁ መታልፉ ብሎ ጥያቄ የሚጠይቅ ሰው ካለ ጥያቄ ከተጠየቀ ያ ሰው ሳልፍ ታዲያ ምንድነው አርጌ ማልፈው ዝም ብዬ ነው እንደዚህ ምን ስራ ግንቼ ስራ ይሄ ይሄ ኖርማሌ ስራ ባንይዝም ህይወትን እናልፈዋለን ግን ምንድ ነገር ጠብ የሚልና ሳልፍ ከለ ይሄ ይሄን አርጎልን ሂዷል ይሄን ነበር سنታወስ በምን ነው متታወሰ ምን ነገሮችን ራይል ጋር እና ስለዚህ ራይ ያለው ማህበረሰብ እንዲ ኖር ሀብለን መጀመር በቻላለብን በያስባለው ብዙዎች ሙከራለ ግን ከውቀት ነው ከምንድ ነው የማያልፉት መስላ ከመማር ማስተማር ያልፉ ከመድረካ ያልፉ ከመድረካ አልፎ ወደ ተግባር ለማየት አሁን ቀደም እንዳልኩ በህፃናት አስተዳደግ ላይ ከህፃናት አስተዳደግ ጀምሮ የህፃናት እስከ 10 አመት እድሜያቸው ቢያንስ የሚሰራ ነገር አለ ያንን ሰርተን አሁን ባለም አካባቢ ይሄን እየሰሩ የጀመሩ ናቸው እየሰሩ ናቸው ምክንያቱም በስነ ምግባር ዝቅጣቱ ከፍተኛ ደረጃ ደርሶ ዓለምን እስከ ማጥፋት የሚደርስ ነገሮችን እየአመረተ ያለ ጭንቅላት ነው ያለና ለሰው ልጅ መልካም ሐሳብን የሚያስቡ ሳይሆኑ መጥፎ ጭንቅላቶች እየበዙ ስለሆኑ እነሱን ለመግታት ቢያንስ ህፃናት ላይ ያንን ነገር መጥፎ ነገሮች እንዳይገቡባቸው ጥሩ ነገሮች እኛ በመጨመር ለነሱ አስበን የሚቀጥለው ትውልድ ይሄኛው መቀየር ይከብደናል የሚቀጥለው ትውልድ ግን አዲስ ነገር ቢያንስ የተወሰነ እኛ በነገራችን ላይ ባለፈው ይሄኛው ሲጠፋ የሚያስገርም ሁኔታ እየባሰ ነው የሚሄድ በቃ ምክንያቱም ቀደም እንዳልኩ በቴክኖሎጂ ምክንያት አሉታዊ ነገሮች መጥፎ ነገሮች የመገዳደሉ ሱስ ምናምን ያዙላ ያንዳንዱ በነገራችን ላይ በቴክኖሎጂ ሱስ ያኛ ሆነናልና ሱስ የመጨረሻው ሱስ ነው ሱሰኛ ሆኖ ነው የሚያልቀው ነው አዲስ ትውልድ ምክንያቱም በቴክኖሎጂ በራሱ ዶፓሚን ነው ለምሳሌ አንተ ሞባይልም ስትይዝ ምን ስትይዝ ዶፓሚን የሚባል የቅመም አለ እሱ ደስተኛ ነው የሚያደርግ የዚያን ደስታ ሱስ ለምሳሌ አንድ ምሳሌ ነው ነገ የበዛ ሱስ ብቻ ተይዘን ሁላችንም አለን በተለይ ወጣቱ ህፃናት ላይ የዚያ ሱሰኛ ነው ሞባይልን ይዘው በህፃናት ናቸው የምታያቸው ሱሰኛ ስለሆኑ ነው ስለዚህ ይሄ ወዴት ነው የሚገፋቸው ወደ የከፋ ትውልድ ነው የምንጠብቀው ወደፊት ይሄ ብዙዎች ሞራል እየተናገሩ ነው የከፋ ትውልድ ነው ወደፊት የሚጠብቀውና ስለዚህ አሁን ያንን ስራ የመሆራን ስለሆነ አደራ የሚል ነው መልእክቴ አመሰግናለሁ